በሌላ ዜና መንግስት የህግ የበላይነትን ማስከበር ተስኖታል በማለት 71 የፖለቲካ ፓርቲዎች የኢትዮጵያን መንግስት ወቀሱ። ፓርቲዎቹ በጋራ በሰጡት መግለጫ ሰሞኑን በኦሮሚያ ክልል አንዳንድ ከተሞች የተፈጸሙ ድርጊት ዘርና ሃይማኖት ተኮር እንደሆነ አስገንዝበዋል። አስናቀ ማርሸት ተከታትሎታል። ሰሞኑን በኦሮሚያ ክልል አንዳንድ ከተሞች የተፈጠረውና መንግስት ግጭት ነው ያለውን ክስተት የፖለቲካ ፓርቲዎቹ ዘርና ሃይማኖት ተኮር ጥቃት ነው ብለውታል። ሁለቱም የተለያየ ስም በሰጡት ጥቃት የ78 ንጹሃን ዜጎች ህይወት ማለፉ አይዘነጋም። ይህንና ወቅታዊ የኢትዮጵያ የፖለቲካ ሁኔታን አስመልክቶ 71 የተቃዋሚ የፖለቲካ ፓርቲዎች አቋማቸውን አንጸባርቀዋል። እንደ ፓርቲዎቹ ገለጻ መንግስት ወደ ዲሞክራሲያዊ ስርዓት አሸጋግራቸዋለሁ ቢልም ኢትዮጵያ ላይ በአሁን ሰዓት የተጋረጠባት አደጋ ግን ከዚህ በተቃራኒ ነው። እንኳን ወደ ዲሞክራሲያዊ ስርዓት ልንሸጋገር ቀርቶ የህግ የበላይነትን ማስከበር ያቃተው መንግስት ተፈጥሯል በማለት ፓርቲዎቹ አሳስበዋል። የመኢአድ ምክትል ፕሬዝዳንት ሙሉጌታ አበበ እንደተናገሩት መንግስት ከምንም በላይ የዜጎችን ደህንነት ማረጋገጥ ይኖርበታል። ኢትዮጵያን በአሁን ወቅት የሚያተራምሱ አካላትንና ግለሰቦችን ሽሩሩ ከማለት እንዲሁም ችግሮችን በመግለጫ ደባብሶ ከማለፍ በዘለለ የማያዳግም እርምጃ በመንግስት በኩል ሊወሰድ እንደሚገባም ምክትል ፕሬዝዳንቱ ጠቁመዋል። የዜጎችን ህይወት አንድም ሰው ቢሆን ያለ ምክንያት ውሃ በማይቋጥር ምክንያት መሞት የለበትም። ከዚያ አልፎ ደግሞ ችግሮች ሲፈጠሩ የተፈጠረበትን ችግር ወይም የተነሳበትን ነገር ለቆ የሚሄድበት አቅጣጫ አለ። እኛ በሚዲያ እንደሰማነው እናንተም እንደምታውቁት ግጭት ተነሳ የተባለው የጁዋር ጠባቂዎች ተነሱ። ጁዋር ለኬሮ መልእክት ጥሪ ያቀረበ እነሱ መጡ፣ ቤቱን ከበቡ፣ ወዘተ። እንደዚህ ነው ሲስተናገድ የነበረው። እነዚህ ግጭቶች መሀል ላይ ግን የሃይማኖት ተቋማት ሚና የላቸውም። የሃይማኖት አባቶች ሚና የላቸውም። ሃይማኖተኞች ሚና የላቸውም። ከግጭት ውስጥ የሚገኙ ተቋማት አይደሉም እነዚህ። መንግስት ጸጥታን ማስከበር አልቻለም የምንለው ይሄ ነው። መንግስት በተደጋጋሚ በጥፋተኛ ኃይሎች ላይ እርምጃ እንዲወስድ ይጠየቃል። በመንግስት በኩል የሚሰጠው ምላሽ ትላንት የመጣንበት የመገዳደልና የመከፋፈል ታሪክን ላለመድገም ነው የሚል ነው። ይሁን እንጂ በተቃዋሚ ፓርቲዎቹ የተሰጠው መግለጫ እንደሚያመላክተው ይህ የመንግስትን ትዕግስት ሳይሆን የሚያሳየው ኃላፊነት የጎደለው አሰራርን ነው። ትላንት ከሄዱበት መንገድ በአይነቱ የተለየ ነው። ትላንት የሄዱበት አምባገነናዊ ስርዓት ነው። ያን ሁላችንም ስናወግዘው ሳንቀበለው ስንታገለው የቆየ ነው። አሁን ያሉበት ደግሞ ኃላፊነት የጎደለው ነው። ኃላፊነት የጎደለው ለዜጎች ምንም አይነት ሀሳብ እንደ መንግስት ለዜጎች ሊያስብ ያልቻለ ኃላፊነት የጎደለው ሂደት ነው ያለው ያሁኑና፣ ትላንት የሄዱበት መንገድ ዛሬ ያሉበት መንገድ የተለያየ ነው። ፓርቲዎቹም ሰሞኑን በኦሮሚያ ክልል የተፈጸመውን ድርጊት ብሔርና ሃይማኖት ላይ ያነጣጠረ እንደሆነ አስረድተዋል። የመንግስትን ህግ ያለማስከበር ደካማነት የሚያሳየው እዚህ ላይ ነው። ማንቀበለውም እዚህ ላይ ነው። ጥሪ ያቀረበው አካል አለ። ለጥሪው መልስ የሰጠ አካል አለ። መነጋገር ካለበት መንግስት ከነዚህ ጋር ነው መነጋገር ያለበት። ሁለተኛ ሶስተኛ ወገን የሆነ ጉዳዩ የማይመለከተው የሃይማኖት ተቋም እዚህ ሰበታ ፓስተሮች ሳይቀሩ የጥቃቱ ሰለባ እንደሆኑ ነው። ጉዳት የደረሰባቸውን የተፈናቀሉትን ስናይ ዘር ተኮርና ሃይማኖት ተኮር ጥቃት ነው የተፈጸመው። ይሄን ለይተን ማስቀመጥ ተገቢ ነው የሚሆነው። በሰሞኑን በተፈጠረው የወንጀል ድርጊት የተሳተፉ አካላት በህግ ፊት ቀርበው ሊጠየቁ እንደሚገባም ፓርቲዎቹ አሳስበዋል።